ሰላም የዩቲዩብ ቤተሰቦች እንኳን ወደ ኢዛና ኦፊሻል ቲዩብ በደህና መጣችሁ። ዛሬ የምናየው ከባለፈው የቀጠለ ስለ ሙቪ ሜከር ቤዚክ ቲንግስ ልንሰራባቸው የምንችላቸው ነገሮች ይሆናል። ዛሬ ወደ 8 ርዕሶችን አዘጋጅተናል። የመጀመሪያውን ስናይ how to import clips or videos in movie maker የሚለው እናያለን። በሁለተኛነት ክሊፖችን እንዴት ትሪም እና ከት እናደርጋለን የሚለው እናያለን። ሶስተኛ ላይ የተለያዩ ትራንዚሽኖችን እንዴት መጨመር እንችላለን የሚለውንም እናያለን። አራተኛው ደግሞ የሚሆነው የተለያዩ ካፕሽኖችን እንዴት መጨመር እንችላለን የሚለውን ነገር እናያለን ማለት ነው። ከዛ በመቀጠል የምናየው የተለያዩ ሚውዚክ እና ናሬሽኖችን እንዴት መጨመር እንችላለን የሚለውንም እናያለን። በሰባተኛ ደረጃ የምናየው ኢፌክቶችን እንዴት መጨመር እንችላለን የሚለውንም እናያለን። ስምንተኛ እና የመጨረሻ የሚሆነው የተለያዩ ታይትል እና ኢንድ ፔጆችን እንዴት እንጨምራለን የሚለውን ነገር እናያለን ማለት ነው። ወደ መጀመሪያው ስንመጣ እንዴት ቪዲዮዎችን አድ እንደምናደርግ እናያለን። መጀመሪያ የምናደርገው አድ ቪዲዮስ ወይም ፎቶ የሚለው ላይ ከፋይላችን ውስጥ ያለውን አንድ ወይም ከዛ በላይ የሆኑትን ሴሌክት አድርገን ወደ ሙቪ ሜከራችን ማምጣት እንችላለን ማለት ነው። እንደምታዩት እኔ ፋይሌ ጋር ያሉትን የተወሰኑ ቪዲዮዎች ሴሌክት አድርጌ ወደ ሙቪ ሜከር አመጣለሁ ማለት ነው። እነዚህ ሲመጡ እንደየሳይዛቸው ሙቪ ሜከር ጋር ሲገቡ እስኪጀምሩ ድረስ የተወሰነ ጊዜ ይፈጃል። እሱን በትዕግስት መጠበቅ አለባችሁ እስኪገባ። ስለዚህ ሙቪ ሜከር ላይ ገብቶ ሲጨርስ አሁን ለኔ ገብቷል። አሁን ፕሌይ አድርጌ መስራት እችላለሁ ማለት ነው። የሁለተኛው ደግሞ የሚሆነው ክሊፖችን እንዴት ከት ወይም ደግሞ ትሪም እናደርጋለን የሚለው ነው። ሁለት መንገዶች አሉ ቤዚካሊ። የመጀመሪያውን እንዴት እናደርጋለን የሚለውን ኤዲት ውስጥ ገብተን ስፕሊት ምትል ባር አለች። የምንፈልገው ቦታ ላይ መርጠን ቪዲዮ ላይ ስፕሊት እናደርጋለን ማለት ነው። ከዛም ስፕሊት ካደረግን በኋላ የምንፈልጋትን ቪዲዮ ፓርት መርጠን ሪሙቭ ማድረግ እንችላለን ማለት ነው። ራይት ክሊክ እናደርጋለን ዘን ሪሙቭ ማለት ነው። ሌላውና ሁለተኛው ደግሞ ሪሙቭ የምናደርግበት መንገድ ምንድን ነው? ሆም እንገባለን። ሪሙቭ ምትል ምልክት አለች። የምፈልገውን ቪዲዮ ሴሌክት ካደረግን በኋላ ቀጥታ ሪሙቭ ማድረግ ነው የሚሆነው ማለት ነው። ሌላው ደግሞ ስፒዶችን እዚህ ላይ እንደምታዩት የቪዲዮዎችን ስፒድ መጨመር መቀነስ እንችላለን። እንዲሁም ቮሊዩሙን ማጥፋት መጨመር መቀነስም እንችላለን። ይህም እንደ ፍላጎታችን ነው የሚሆነው። ለምሳሌ እዚህ ጋር ስፒዱን ማፍጠን ብፈልግ የቪዲዮን የምፈልገውን ቪዲዮ ሴሌክት ካደረኩ በኋላ ስፒዱን አሳይን አድርጌ ራን እንዲያደርግ ማድረግ እችላለሁ ማለት ነው። ሁለተኛው ቮሊዩሙን በማጥፋት የራሴ የምፈልገውን ድምጽ ወይም ሙዚቃ ማስገባት ከፈለኩ በዚህ መልኩ ማድረግ እችላለሁ ማለት ነው። ሶስተኛ የሚሆነው ደግሞ ትራንዚሽኖችን እንዴት አድ እናደርጋለን የሚለውን ይሆናል ማለት ነው። ስለዚህ እሱም አኒሜሽን ውስጥ እንገባለን። እንደምታዩት የተለያዩ አይነት የአኒሜሽን አይነቶች አሉ ማለት ነው። የሚስማማንን መርጠን መጠቀም እንችላለን ማለት ነው። ስለዚህ እኔ እዚህ ጋር አሁን እቺ ልምረጥና ያው እንደምታዩት ትራንዚሽኑ ገብቷል እዚህ ጋር። በአራተኛነት የምናየው
የተለያዩ ካፕሽኖችን እንዴት እናስገባለን የሚለውን ይሆናል። ካፕሽን ስንል ቪዲዮዎች ላይ የተለያዩ ጽሁፎችን ወይም ቴክስቶችን እንዴት እናስገባለን ማለት ነው። ስለዚህ ሆም ላይ ካፕሽን የምትል በተን አለች። እሷን በመጫን የምንፈልገው ቪዲዮ ፖዚሽን ላይ የምንፈልገውን ታይትል እና ቴክስት እናስገባለን ማለት ነው። ሲቀጥል የቴክስቶቹን ዱሬሽን ራንደምሊ ቴክስት ባሩን ሙቭ በማድረግ እስከምንፈልገው ሌንግዝ ድረስ ማስቀመጥ እንችላለን። ኦር ደግሞ ቴክስት ዱሬሽኑን እዛ ባሩ ጋር ከተቀመጠው ማስተካከል ይቻላል ማለት ነው። ስለዚህ እኔ ለምሳሌ እዚህ ጋር ላድርግ ማለት ነው። ቴክስት ዱሬሽኑን እንደዚሁ ማስተካከል ይቻላል። እንዲሁም ደግሞ የቴክስቶቹን አኒሜሽኖችን የተለያየ መንገድ መቀያየር ይቻላል። ለምሳሌ እዚህ ጋር እንደምታዩት። ሌላኛው ደግሞ የቴክስት አይነቶች አረቢክ፣ ኢታሊክ የፈለግነውን አይነት ማድረግ እንችላለን ማለት ነው። እንዲሁም የቴክስት ፎንቶች የተለያዩ አሉ። ከለር መምረጥ እንችላለን። ዊድዞቹንም እንዲሁም ማስተካከል ይቻላል ማለት ነው። እዚህ ጋር ፎንት እንደምታዩት ይሄን ይመስላል ማለት ነው። ቴክስት ያስገባ ነው። ሌላኛው ደግሞ ናሬሽኖችን እንዴት እናስገባለን የሚለው ይሆናል። ናሬሽን ማለት የእኛን ድምጽ ቀርጸን ማስገባት ብንፈልግ ወይም ደግሞ የተለያዩ ቪዲዮዎች ላይ የወሰድነውን ድምጽ ኦር ሌላም ነገር ቀድተን ማስገባት ብንፈልግ እንዴት የሚለውን ነው። ለምሳሌ ያው እዚህ ጋር ሆም በተን ውስጥ ካፕተን ሪከርድ ወይም ናሬት ካረግን በኋላ የፈለገውን ቀድተን ማስገባት ፎር ኤግዛምፕል የኛን ድምጽ ቀድቼ ላስገባ እዚህ ጋር እንደምታዩት ማለት ነው። ድምጹን አስገብተናል። ናሬሽኑን በዚህ በኩል መጠቀም እንችላለን። እንዲሁም ደግሞ የናሬሽኖቹን ሌንግዝ ስታርቲንግ ታይም ኢንዲንግ ታይሙን ማስቀመጥ እንችላለን። ከዛ ባሻገር እዚህ ጋር እንደምታዩቸው ፌድ ኢን ፌድ አውት የሚሉ ነገሮች አሉ። እሱም የናሬሽኑን ድምጽ ስታርቲንግ ቮይሱን ለማስተካከል እንዲሁም ኢንዱንም እንደዛው ባላንስ ለማድረግ ይጠቅማል። ከዛም ባለፈ ደግሞ ቮሊዩሙን ማስተካከል ይቻላል ማለት ነው። እዚህ ጋር ስለዚህ እንደምትፈልጉት አይነት መጠቀም ይቻላል። ዳይሬክትሊ ናሬሽን ባሩን ሙቭ ማድረግ ይቻላል። በዚህ መልኩ የምትፈልጉት ፖዚሽን ላይ ማስቀመጥ ትችላላችሁ። ከዛም በኋላ ደግሞ የናሬሽኑን የቀዳነውን ናሬሽን ሊሆን ይችላል ድምጹን ለማስተካከል ኢንፈሳይዝ ለመስጠት ፎር ኤግዛምፕል አሁን እዚህ ጋር ናሬሽኑን ኢንፈሳይዝ ማድረግ ከፈለኩ እሱን ኢንፈሳይዝ ማድረግ ይችላሉ። ሲቀጥል ደግሞ ሚውዚኩን ወይም ደግሞ ቪዲዮን ኢንፈሳይዝ ማድረግ ይቻላል ማለት ነው እዚህ። ስለዚህ ሆም በተን ልመለስ እና ሚውዚክ መጨመር ይቻላል እዚህ ጋር። አድ ሚውዚክ ከገባን በኋላ እኛ ፋይል ጋር ያለውን ሚውዚክ መርጠን ማምጣት እንችላለን ማለት ነው ሙቪ ሜከር ውስጥ። ያስገባነው ሙዚቃ ደግሞ ሌንግዙን ስታርቲንግ ታይም እና ኢንድ ታይሙን ማስተካከል ይቻላል እዚህ ጋር እንደምታዩት።
ቀጣዩ የሚሆነው የተለያዩ ኢፌክቶችን እንዴት እንጨምራለን የሚለውን ነው። እሱም ቪዥዋል ኢፌክት ውስጥ በመግባት የምንፈልገውን ቪዲዮ ሴሌክት በማድረግ